የህዋት የበላይነት አለ ብለ ታምናለህ? እስከ 2010 ድረስ አንኛ እንግዲህ ፓርቲዎች ናቸው የሚያቆቱ የትግራይ ፖለቲካ ከዚህ በኋላ እጣፋ አለው ወይንም ትግራይ ኢትዮጵያ ውስጥ ከዚህ በኋላ እንዴት ነው መሆን ያለባት? ህዝቡ አትሊስት ከኢትዮጵያ ጋር ይቀጥል አይቀጥል ሪፈረንደም ያካሂድ የሚል አለ። ህገ መንግስቱ ውስጥ ግን የአማራን ህዝብ እንዲጠቃ ያደረገ መንፈስ አለ ብለ ታምናለህ? ኢህአዴግ ያጠፋው አልኩኝ። የአማራውን እንትኑን በብርጅዋ ተካው አፒል ለማድረግ ኦሮሞውና ሶማሊያው ነፍጠኛ ስትለው ምን ሆነ? ህዝቡ አውሮ ተፈረጀ። በጣም በተደጋጋሚ ስለ ሸዋ ፖለቲካ ታነሳለህ። ሸዋ ምን ማለት ነው ግን? የሸዋ ፖለቲካ ማለት ነው ሸዋ ኢትዮጵያን የሚያያት ሸዋን እንደ መጽሐፍ ቅዱስ እንደ አዲስ ኪዳን የድሮ ኢትዮጵያው ይሄ የእንትኑ እንደው ጠይቃቸው ጎንደርን ጎጃም እንዴት ያዩ ነበር ስላቸው ትግርኛ ተናጋሪ አማርኛ ተናጋሪ ትግሬ ነው ያረጋቸው ትግራይ ናቸው የሚያረጋቸው አይነትና ኦልዱን እንደ ብሉይ ኪዳን አረጋው እንደ እንትን እንደ ስፕሪንግ ቦርድ እንደ ትሪክ ታሪክ ይጠቀምበታል። ዩኒታሪስት የሚባለው ክፍል መመለስ ያለበት አንድ ነገር አለ። በአንድነት ስም ማንነት መጨፍለቅ የለበትም። ይሄ የነሱ የሥራ ድርሻ ነው። አንድ ፌደራሊስት ነኝ የሚል ኃይል ግን ማንነት አገሪየውን እንዳያፈርስ ምንድነው የሚያመጣው ሞዴል? አሁን እኮ ምንም አልታያል። አንድ ተራ ሰው መንገድ ላይ ያለ ስጋት ያለበት አንድ የጉድሊት የምትቀመጥ እናት ይሄ ስጋቷን እንዴት ነው የምትፈታላት? እስቲ በሚገባት ቋንቋ ንገራት ለሷ። አዎ እኔ ምገባት ለመሰረ አማራ የግዛት ማስፋፋትን የማንነት ትርጉም ሰጥቶታል ነው ይወለ አማራ ውስጥ ሳትገባ እንደ አንድ የፌደራሊስት ኃይል አቀንቃኝ ኢትዮጵያ ውስጥ አሁን የማንነት ኢሹ የሀገሪየውን ወይንም ደግሞ የሁለት ህዝቦችን አብሮ መኖር እየፈተነ ነው አይደል? ምንድነው ሞዴሉ አንተ ለዚህኛው የምታቀርበው? አኔ እኮ እውቅና እኮ የሰጠሁት አይደል? የሁለቱ እያፋጀ ብትለኝ እውቅና ሰጠሁት ከራያ አዘቦ። ኖ በአጠቃላይ ራያ ብቻ ነው በአጠቃላይ። አሁን መሰለ ይሄ ፓራዶክስ አለ አይደለም? የአማራ ፖለቲካ ኃይል አንደኛ ዩኒታሪስት ነኝ ጂኦግራፊክ መሆን አለበት ምናምን ይላል። ሁለተኛ የሸዋ ገዛዝ በነበረው በፈጠረለት እድል የአስተዳደራዊ ክሌም ያደርጋል የግዛት ማስፋፋት ማለት ነው። ይህንን ደግሞ ምን አድርጎታል ብለህ ይለኛል። ወደ ሳይንሱ እንሂድ፣ ፕራክቲካል ነገሩን እንመጣበታለን። አንተ አሁን ምንድን ነው የምትለኝ? የፌዴራሊዝም ችግር ሳይሆን ይህንን ሁሉ ችግር የሚፈጥረው የአማራ ናሽናሊዝም ወይ በእኛ በኩል እንደዛ ነው የምትለው ነው። ግን ወደ ሳይንሱ እንሂድ። ሳይንስ ላይ ወደ ፌዴራሊዝም ስትመጣ አንደኛው ዳይቨርሲቲ ታፍኖ ሌላ ጥያቄ እንዳያመጣ ማኔጅ መደረግ አለበት፣ አኩምዴት መደረግ አለበት ዳይቨርሲቲ። በሌላ መልኩ ደግሞ ዳይቨርሲቲው ራሱ የጋራ ምንም ነገር ሳይኖር ዝም ብሎ አገራት ቁጭ ቁጭ ብሎ ጎን ለጎን እንዳይቀመጡ የሆነ የጋራ ነገር እንዲኖራቸው ይፈለጋል አይደል? በዚህ ይሄ ሳይንሱን ያስማማናል። ሶ አንድ የፌዴራሊስት ኃይል ሁለቱን ነገር አጣጥሞ መሄድ አለበት። አንደኛው ዳይቨርሲቲ እንዳይጨቆን ያ ነገር በቂ በሆነ መልኩ እንዲታይ፣ ሁለተኛ ነገር ደግሞ ዝም ብሎ ቁጭ ቁጭ ያለው ነገሮች ሳይሆን የሆነ የጋራ ነገር እንዲኖራቸው መሰራት አለበት አይደል? ሶ አሁን አንተ ያንን የጋራ ነገሩን እስቲ አሳዩ ለኢትዮጵያ። አሳያለሁ። ጥሩ። እኔ ያው በድሮ አሁን እንዳልኩ ሆኖ በድሮ ሳቢያችን ሁለት ነገር የነበረው ፌዴሬሽኑ ፈቷል ብለን አስበን እናስባለን። እሺ፣ የዜግነት መብትና የብሔር መብት በሚል እሺ። የብሔር መብት ያው እንዳልከው እውቅና መሰጠት አለበት። እንደ ቀጣይነት ካለም ቴሪቶሪ የሌለው የራሱ አስተዳደር የሌለው ዘላቂ የሆነ ማንነት ሊፈጠር አይችልም። ስለዚህ ያ ከሆነ አስተዳደራዊ ማንነቱን እውቅና ከሰጠው አስተዳደርም ስታብሊሽ ማድረግ አለበት ማለት ነው። ያ ደግሞ ለሁሉም ዲሞክራሲያዊ ይዛላለው። ማጆሪቲ ነው እንጂ ማይኖሪቲ ሊኖር ይችላል፣ ግን የማይኖሪቲ ራይት እሱም ማስፈን አለበት። ስለዚህ የብሔር መብት በክልል ተገልጿል። አሁን እነሱ ደግሞ የጋራ ብሔሮች በምንድን ነው ክልልን በመመስረት ነው መብታቸው የሚገልጹት ይላል። ክልሎች ደግሞ አብረው ፌዴሬሽንን እንትን አድርጓል። ሁለተኛ የዜግነት መብት አለ። የዜግነት መብት ምንድን ነው? ይህንን የብሔር እንትኑ ገዳቢ እንዳይሆን በየትም ቦታ በነፃ ተዘዋውሮ የመስራት ሀብት የማፍራት ቤት የመሰርቶ የመኖር መብት አለው። ያ ምንድነው የፖፑሌሽን ሙቭመንቱ የሌበርና የካፒታል ሙቭመንትን
نزق مهون علبت يا نزق كهونة هون لمسالي أني مستعجلوا ينبرو مثلا لمسالي غرة فردا يا مرا جبري وشي تفنك الله هي الزع أكاد شفت والتبلو تورر وده مرا هيدو تبالو أني يعني هون تكل عدل ممكن يا تو كاتفو بس أستردر نوينجي مكات أتي على باجو أستردر أو يرمجاي هون يهج يفتح أنت مغنية على الباجو بس أستردر نوينجي أمارة تبل وده أمارة ما ملاس يلبت يتم هيدو منور على البت ده جنا يا إنديجينس كليم يلب يا ماجوريتي نو كل لوج إنجي يا تناغاري بس أتنوينجي هج مانجستو بدرو سابينول هج مانجستو نبار نواري نمت إميلو يلهم نواري ماجوريتي كلو ما هذا إن ذا كونه قاشي قاي ليش إن ذا هونو يتم مسرات كتالة نين دومين يبيانو مثلاً هون يتغرايو ينبرون كو change in continuity at that moment historical Ethiopianism كذا دومو historical كامارا at least إنت لان يبدل politics كدومو كدو ساوزو يقرر كذا من هذا الرجع change in continuity لان إثيوبيا ونت redefine أركو سرعته لهونو وكنا ميسات ميج أفلكة عند nation ميفتر سايوان multi nationalist سيالو يجارا يكل المان النتالة ندورمو أني ننترمو يجارا إثيوبيا ومان النتنمو شردي هون النفترة لين يهندن أرين جارقول redefine أركو change in continuity أسكتلون أنا عمارة ودوها لكن مالسي عمارة إيلي مالتي بوليتيك هاي اللي بلو في الرجاين يتلتت عنده هون أستي النسوس أتاس قبة سينسون بيتشان وده سؤال ما تعلق كله ده مثالي من ما درجنا بربا شو يعني كمان ما نعرف definitionين كان النسوس أنجلي بيتشا كسرة إن دايبة تبى تبى عايز لما ملص بنه شو قريلو من ده مسألة ولو هلا كمان ملص إيه يتم تكسر سو يمسرات يمنور حبتي مفرد يمفرد إيه زي قلنا توي ما يطلعي capitalize ما درجنا بربا شو ودو هلا ملصوا إيه كل اللي إنه إيه رستيان وكمالت يتم تنقصاق سو يهندن يزيقنت ميوت نو عدل ميتاقلت لزيقنت ميوت كرارا وجينج يتم هيدا مسرات تجلال ماتل اهون ارمي يامي تجلوكو ارمي مسترادر تجلال بلهن بر عدل زامي ولدت كدوي هونو كتقرأي هونو كهيلو سي ولد ارمي جاي تجلال من دنو مي هونو حقراوي انتن ايدنتيجين ولي فتر مي تجلوكو ارمي كالتو ولد لزا ود ارمي ليازن بتجلال مكنياتو primordial adalah ni mampu constructive nationalism nama. Selesai, ini ni zikirnet mewit baik kelakar mana hina, kelulu, dembaru mana hina, fluidi hina, meaningless hina. Ahun tegrai nama rabai rabushut, ko, amarnya na tegrinya, ini tenda jamur, ini tenda mialik ataku. Mungkin ya tu. إذا كانوا يالو تقرأينا بأمارة بعفر بأقو يالو تقرين يورا أمارين يورا سترايك ميارك يهل نديهم قوانك أنا بلا هتاي نيهون قوانكوا يمان النت مسارت ناي يليجي النت دايكوتو ميمونو شوا زي عدي ساو كمتا بوالا يا ووكوت عفر مغالا كمتا أقو غربيتنن أمارا كمتا أمارا نوهي باتلم كتاكال تدنكا كفل ما ردادات تموكرالي يعني سلزي تغرينيا مورا أمارينيا مورا أفارينيا مورا لما جباباتو كتلكمة بازيل بس مودلي بيهندل بيدرج يتفانة برا هنا جرو هالكوكو يو مالت هي يتكمة أو يكلل وسن راسو من إنجل ترجم على باي هون نبر بلا نمط كابيتال نما هي ليبر موفمنت بوبليشن موفمنت كل قد ده من هنا أي قد هم كويهندن يتوبي أنا جمعت كذا من هنا مثلا لازم يتشونوا ويا يتوبي جمعت لككون ميتشونو؟ يا يفك دنبر ويه يفك رال ليونة لا على تكرر موي يمي بالهون كفل هالكوكو لا هون لمسالي يا دقيقة تفاول لنجر لمسالي كل الموت سلا كل سلا أورومو سلا بهال منام ما ورات يا لبت هي كل المنكستر بهاجر درجة من دنا مو ورات يا لبت سلا عند النتر يا جهرانو لمسالي نوالت عند منامن كني اللي سوي سلا من ناكر يهدو قطار يسرو نبر اوكي قن من ينتنا بيهر يتنران قوسا يالونو إثيوبيا ويا إثيوبيا بحالي يالونو ما استوهوكو بروموت ما درقيا لباج كنياتو يغارا يهونا بروموت تدرقو يغارا ماننت اون إثيوبيا ستمتا يفدرال منغستو يسرادرشا يفدرال منغستو يسرادرشا يغارا ماننتو جم مغنبات لاي نو ما ترقيا لباج هادي قن من هونا مسالة هادي قن يونيتاريستنو تبيليفم قن من هونا
يهي كلل يا مراو رياكشنري هايلي ميلون سيمت عبت متو باتشي يالا يابلا لغال بهر ليونتن اقول لا يا اقول لا مثلا سيغا سيمت عبت سيغا سيمت عبت يا بوليتيكا كاونتر مدرجة لا سودا موك دم اون ميدي وليت لترنو مالتنو امراو انسكيورا راغو تي بي لفني يالكينو مالتنو يا مراو اليت نو اني كمل هلا ياو قدم لنا يالكو لمسالي النسو የዜግነት ሁሉም የትም ቦታ እንዲኖር እናፈርሳለ ወርስ ከሚለው አልካንተ ይሄ በዜግነት የትም ቦታ ላይ ይፈቀድልን በሌሉ የሚሉትን ሲግኒፋይ ባያረጉ ኖሮ ወደ ሌላ አቅጣጫ ይወስዱታል የሚል ነገር ነው አይደል ያነሳው እሱ ነው የሚሻለው ነው መሰለ አሁን ለምሳሌ ቲፒኤልኤፍ ታዲያ የትኛው ነው ኢንሴኩሪቲ ያረጋግና ለምን ሪአክሽነሪው ምን ስላረጉ ነው ሪአክሽነሪው ነው አሁን እነሱ ከነሱ ምክንያት ነው እንዳልል የራሱ ጥፋት አርጌ ነው ወሰደው ለምሳሌ ግን ምንድን ነው ኢንሴኩሪቲ ያረጋው ህዋትን أهون الإنسان بماركيس تنتن ياو progressive ناري أكشن ريال هذا هزوينه قبله عصب ماركيس تاعي manipulated درجة قبله عصبه سلزي من دونه ما يعرف سجاسي مت عبت مو بلاي زارا قال بفرحة لي يتمسرة تسياسية عنهم لوني فرحة لي تمس سلزي من دونه يعرف رجعوا عند فيدرال أستراداري إهاديك سلبيهر سل أهون لمسالي تنو قفا سيادرك ኦሮሞ ብሔርተኝነትን ጎልተን እንዲወጣ ያደርገ ነበር ያን ከሚያ ደርስ ብልጽግና አሁንሱን አስተካክሏል ብለታምናል ብልጽግና አሁንሱን አስተካክሏል ብለታምናል ምን ያስተካክላል ሴኩሪቲ ቆይ ባሰረ ቆይ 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 አይ የጋራ ማንነቶችን ለማውግላት ብልጽግና የሚሞክራቸው ነገሮች አሉ። ነው አርሲ ሄዶ ቆኝ አውሮሞች ይያለ እንድነው እንደያደርኩ የአውሮሞን ለማሰደፍ ሲፈልግ ያውሮሞች እናንተ በጌም ድሮች ይያለ ትድያለ ደስ አይ አልፎ አልፎ በጦርነት ጊዜ ምናምን የሚነገሩ ነገሮች አሉ። ታዲያስ ሀዲግም እኮ ስልጣን ላይ ስጋት መጥቶበት ነው። በደህናው ጊዜ ለምሳሌ አድዋን ድል ከሀዲግ በላይ ብልጽግና በጣም የጋራ ድል እንዲሆን የሚሞካከራቸው ነገሮች አሉ። ቆይ ግርግስና መስቀል አደባባይ የተከበረው ምንድን ነው? እሱ እኮ ይኸውልህ አሁን ተከበረው ማለት ይኸውልህ ኦሮሚያ ብልጽግና አደው አይደለም? ቆይ ይኸውልህ ሁለት አድዋ እኮ ነው የተከበረው። ቆይ ይኸውልህ ምን መሰለህ አሁን የሌለው ክሬዲት አትስጠው። ቆይ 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 አይደለም ኦን ለማድረግ በፊት እኮ አድዋ የኔ አይደለም የሚል ነበር በኢህአዴግ ጊዜ ነበረው አብዛኞቹ ብሔሮች። አሁን ደግሞ ውድድሩ አድዋ የኔ ነው የሚል ነው ማለት ኦን ለማድረግና ሪጀክት ለማድረግ። አሁን የኢትዮጵያ ምልክት የሚባሉትን አሁን የተገለበጠ ነገር የሚመስለኝ እኔ የኢትዮጵያ ምልክት የሚባለውን የኔ ነው የሚል ውድድር ውስጥ ተገባ። በፊት ደግሞ የኔ አይደሉም በቃ ኢትዮጵያ የተባለ ነገር በሙሉ የኔ አይደሉም የሚል አይነት መንፈስ ነበር የነበረው። ስለዚህ ቢያንስ ብልጽግና ልክ አንተ እንዳልከው ውድድሩን ማስቀረት ከቻለ አብዛኞቹ የኔ ነው አሁን ትግራይን አድዋ የኔ ነው ይላል ምንም ጥያቄ የለውም። አድዋ ነው መጣው ግራይም የብቻይነ ይላል ኦሮሞ የብቻይነ ይላል አድዋ የሚለው እሱን እንትማ በፊት ግን ነው ሁሉም ሪጀክት ነው ያደረጉት ለተቻለ አድዋ ምን አገኘን ተጨፈለቅን እንጂ ነው የሚለው። እንደሱ ስልጣን ላይ ያለው ኃይል ነበር ስልጣን ላይ ያለው ኃይል ግን የጋራ የሆነ እንትን ይፈጠራል። ከኢሃዲግ የተሻለ ጠንካራ ነገር እንደው ትዚህ የሚል ነገር አለ የብልጽግና አንድ እንደው ደና ነገር ነው እየተከሰለ ከኢሃዲግ ከኢሃዲግ ولم ما يلبن لما سالني عن هذه جمالت እንግዲህ እኔ ሀዲጎች ድሮ ጥሩ ነበር ምናምን ይሉ ነበር ነዛ ግን ሀዲግ ጥሩ ነገር ምንድነው ትዝም ይለኝ ህዋቶች ሀዲግ ጥሩ ነገር ምንድነው እኔ ምን መሰለህ እኮ ሀዲግ ለስልጣን ላይ ያለ ስጋትም ሳይመጣበት ለዚህ ህገ መንግስት ስጋት ነው ብያለሁ። ኦኬ ሀዲግ ራሱ ለምን መሰለህ ይሄንን ፌደሬሽኑን ኮንስቲቱሽን ላይ ያለው ዲሞክራሲን ቢያስ በትክክል ቢሰራ ኖሮ እኔ አሁን ኢትዮጵያ ውስጥ እኮ ፌደሬሽን ስካውን አልሰራም ነው ምለው። እኛ የነበርኩበት ፖለቲካም እንደዛ ነው አልሰራም። እኛ እንድንሞክረው ነው የነበረው። ምክንያቱም የኦሮሞ አመጽ የተነሳው በምንድነው ፌደራሊዝሙን መሰረት ራስን ማስተዳደር አይደል? ይሄንን በኃይል ነበር የሚመለሰው። ብልጽግና ደግሞ ይሄው እስከ ጄኖሳይድ ሄደ ማለት ነው። ጄኖሳይድ የሚለው ዲፋይን አልተደረገም። አይ ዲፋይን የጋራ አልሆነም እንጂ እኛ ጄኖሳይድ እንለዋለን የጋራ አልሆነም እንበል። ግን እንግዲህ ብልጽግና ጄኖሳይድ ፈጽም ያለ እንዴ ላትጠብቅ። ኖ ኖ ኖ ብልጽግና ብቻም ሳይሆን ሌሎች ኃይሎች እንግዲህ ሌሎችም አላሉትም መሰለ ኢንቴንሽን ነው የሚለየው። እንግዲህ አሁን ለምሳሌ ዋር ክራይም ተፈጥሯል ክራይም አገንስት ሂማኒቲ ተፈጽሟል ብሏል ኢትኒክ ክሊንሲንግ ተፈጽሟል ብሏል እነዚህ
النزيل اللي كجنسايد ميليو intentional اللي تدرجه عدل تدرجه إنه intentional متلونات عون السو سلزي نيا intentional نون لاله أمريكا مكو intentional لو يميلون جنسايد لمالة ما جرش على إنه أنت نهرجو إذا هرجو نمي بالو سلزي يتفس أو مناجروج كجنسايد ميليو هون تقولونه هون عدل لمن يميلونه سلزي لزي عائلة جت يا بلسجنا يالكينو عون من تزعل على مكو من ما هو ليلا واستقبلك وانت لما سأل لجنتين أني عون المسألة يبلسجنا عندو دهنا نجر يهديك على الرجوس اللي منهم تزعل عليهم يهديك أنت رونا جرستي يستوصي سليم منهم اللي ما تعلل شيء يهديك لينج لام تعلل لا جمان من دون أنت لا جمان جستو تامانيه إنه يميلونه كون لما على ذم على فلك وده ما ترى شو نيد إنسون الهيد وده ما ترى يهديك ديفاين أرجي هي جمان جستو يمسرة ماسك أمته أوكي دارجن ما تعلو ياو هي فريم ورك تكملتوا يهواتي ولا ينثر اللي بلتها من عنده باس راجت أني مالت إسكا هو لتشي أسر درس أنا إن جان قدي بارتي وشنا جم يا قطو ندي أنت بارتي وشلا مسألة قا باي كو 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 أهون أهو دي نو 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 كو ينين هولدن دارجن جي مالت لمسالة هوات سلطان شيز هوات وكلوتي متاو يتغراي كلل يتغراي نصانات كنبار نو ادل ميلو راسو راسو هوات يتغراي كتغراي غار يتيازه نو ياو لسمو يهون يجي كلاس استراغ نو كتغراي غار يبل شجر يلهم بقى كن كتغراي غار ادرغه اوهدي دالله بيدن الله دهدن الله بوقتو اوهديد ي اورومياو كلل توكاي نني بلال اورومياني يوكلال هوات دمو تغراي كلل توكاي نني بلال تغراي ني يوكلال بيدن امارا كلل توكاي دهدن دبو كلل اراتو ناتشو يادغن يفطر اوكل كذا سلطان تكفافلو سلطان سيكفافلو لمثال يمجمر ياو كبابي لاي تقلاي مينستر مالا زيناوي نبر يتماجور شوم صادقان نبر مكلاكايا مينستر سييه نبر يدننتو حلافي كنفه نبر يوجي غداي مينستر سيوم نبر انزي كله انغدي ياندا غير سلطان انزي كاليلو سلطان الله وي راسو اندو انت انغدي بوليتيكال ساينسنا እንትም ብላ sultaan ራሱ እነዚህ ካሌሉ ምን እንደናቸው sultaan ራሱ እሺ ለተነተን እንዳይሆን እንዴ ይሄ የበላይነትን አያሳይም ወይ አይ እኔ መሰረቱን የነሱ ፍልስፍናና የሆነውን ነው ፍልስፍናውን አይደለም አንተ እንደ አንድ ዜጋ ይሄን የበላይነት ብለ አተነተነው ብልጽግና ግን አሁን ይሁን ቆይ ልጨምርልኝ እንግዲህ አሁን ደግሞ እንውሰድ ለምሳሌ አሁን ብልጽግና የኦሮሚያ ብልጽግና የሚባለው አንደኛ በአንድ ፓርቲ ሆነን አለንበት እንተወሱን እንግዲህ ይላል ቢያንስ የደነት ማዋቀሩን የሚመራው የአማራ ብልጽግና ውስጥ የወጣው አቶ ተመስገን ናቸው ውጪ ጉዳይ ሚኒስትሩ አቶ ደመቀ ናቸው ከአማራ ብልጽግና በፊት የነበሩት ነው ቅድም የታማዮር ሹሙ ልክ ነው ከኦሮሚያ ነው አሁንም እነዚህ ነገሮች እኮ ቢያንስ የትልቅ ህዝብ ይሄንን ራሱ እንዴት ያለ ይሄ አሁን የበላይነትን አያሳይም ወይ ይሄንን በራሱ መገርሰስ ደግሞ ልክ ለህዋት ለምሳሌ ደርግ መጣለው ትክክል ነው እንዳልከው ይሄንን መገርሰስ ራሱ ትክክል አይደለም ጥሩ ነገርስ አይደለም ወይ አዎ እንዴ አሁን የኔን ፐርስፔክቲቭ ደግሞ እሺ አጥራ አርገ ይሄን ነገር ንገረኝ አዎ ህዋት አብዮታዊ ዲሞክራሲ ነው በክላስ ስትራግል ነው የሚያምነው ኢህአዴግ እኔ እንደው ህወሓት እነዚህ ነውህዲድ ነምናም ክደውታል ወደ ብሔር ፖለቲካ ሄደው እየጽፍ ያለው ለምንድን ነው እኔ ልንገረ ለምሳሌ ኦሮሚያ እኮ ሰለሞን ጫማ እኮ ተመደቦ ነበር አይደል ደው እኮ እንተና ተመደቦ በላይ አለ ቢተዋል እሱን መጣል አለ ይሄ አሁን ለምሳሌ ኢህአዲግ ማለት ሶሻል ቤዙ ምንድነው ፍሪት እንትኑ ለባደርና ገበሬው ነው ቆይ ቆይ ለሄድል አይዲዮሎጂካሊ ነው እንድትነተናችሁ ፈልኩ ይሄ እንደዚህ ከሆነ አሁን ለምሳሌ ህወሓት ምን ብሄር ነው በቃ ማንከሳቸው ኢትዮጵያን ፖለቲካ ምን ቆይ አንኔ እንጨርስ እሺ እኔ ፈስቻለሁ ስለዚህ ይሄ ከሆነ ለምንድን ነው ለአይታይ ዲሞክራት አንድ ኃይል ወደ መንግስት መጣላለሁ ችግር የለውም አይዞህ ባንተ ጥያቄ መጣላለሁ ለአንዱ ኃይል ለምሳሌ ህወሓት ምን ይላል የትግራይ ገበሬ የኦሮሞ ገበሬ እና የአማራ ገበሬ ፍላጎቱ አንድ ነው እኛ ምንላቸው ትግራይ ኮንስቲቱንሲ ያችሁ ነው መጀመሪያ ለወከላችሁ ህዝብ ቅድሚያ ለምን አትሰጡ እንላቸዋል በእኛ ምናማሩ አንድ ህወሓት ሰው አማራ ሄዶ ቢሰራ አንድ አማራ ትግራይ መጥቶ ቢሰራ
عند أورومو تقرأي بمد مالت يا هوديد أول نول أبيتاي ديمقراط يا عمارة جبرينا يا أورومو جبري وكلنا ميعقلك كله هو مالتهم بالنسبة للسفنة لما سالي يا بهير تياكين وده أكل النتن دي مات عندي يسرت أنا مسرت عندي هون على نبرن منا عند زيادة قوال ولو إنه هدي ديني عم واجوان هو هاتوش يا أكل النت لما أمتعت يا نبرو يا بهير جوكونا عن تنملة أكل النت كمات أبوها لا يا جبرية بكلاس سترانجلو بكلاس إنترستي تاجلال وده زال ما أمتعت نقول مسالي هجمع قصته تزابطوا ينبريلا تزابطوا ينبر السلة تملسه من هنا بمدام في اللاغوتو كلاس انترست مسارات هارغو ندي تاقل تما يشاهدوان يبه هرغيشت سلم باچرو انتاون ينينو لو تنتاني امت اهلي وده فيدرال لمت اهلي يواتي يبلا اينات يلم لمالت وده فيدرال لمت اهلي هنو ايهي عندون تنون ايهتم اهون هوهات عندون درجيت لما ترى بقى دوائك هوهات لا درقات شو عاتي جانس اللي ينين اللي جارس ايهن ان الكل بجارس كوين وده فيدرال لمت اهلي ها كوي فيدرالو من المسالي هوهات يتساسا تونا ملي قبل مسالي بي هاديق بنانو يتشالة تنكاري هلو إذا لك شالة لوياليتي نالي جانسي هلو بوليتيكا يالو هوهات نونا كورهي لبيهون يميل بهولو من تنبراتشو أهون يفيدرال بارتي بمنامن اكل بيهون وقدم دالكو يالنو يفيدرال منغستو يا تقرأي بستو كوهونا من مهون نبربت بدمس يمي متعسل هونا يكونستوين سيسل هونا يبارت فلسف الناس عيهون يكونستوين سيسل هونا لمسالي 17% يتوبي هزو أرومو بيهون وي 35% مسالي وي 37 بيهون يعنن proportional نمهون يعن لبت بسيتو مهل نزرة يعنن فلسف الناس يا يا بارتي فلسفنا وساهم ممرات ينبرباتيو بمنغست وكلنا بهزو وكلنا بدمسنا ونا ميمتو يحلت حق منغستون على سربتهم مله يونو حق منغستو مندنو بروبورشنال نو ادل توكاج مكربيت متو نو يا هزو يا هزو وكلنا تايتو وينو يا ياو نغر انت لا ساي وي نو يا تي بي ال اف دومينانس يا ساي بارت فلسفنا نو انجي نو نو سلا بارتي قدم مكراكر سلا الفلكو نو انجي عندنا ايه بارتي ادلم ايهادين مالا بارتي ساون غمبار من مالت نو غمبار كو ستون you are not identical identical هنا كلهم سو يتمساساي اقوام ينوروال مالت አይደለም غمبار ستد اكو يتليي لمثالي هولي بروغراماتشو كن عند نو كباي نو ما هون على ما هونو سايول يولي من مالت نو بغارا متسراچو نغروچ يالو اند بارتي دمو يراسه لمثالي هوات لبيچون بارتي ليون يچلال اوديد بارتي ليون يچلال بايدن دايدن ليون يچلال عند لا يمطوت عند فلسوفي شير سلم يادرغو አይደለም ببرينسيپ نو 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 اسو ما يولي بارتي كهونك ግንባር አስፈልግም ኦዲት የራሱ ማካዳይ ኮሚቴ አለው የራሱ ስራ አስፈጻሚ አለው ፕሮግራማቸው ሲል የውሃትና የኦዲት እሱማ ህዋት ጽፎ የሰጠው ነው ትግግም እኮ ያመጣው እሱ እኮ ነው ምን መሰለ የፓርቲውን ነገር ቀድም መዝለል የፈለኩት ፓርቲ የሚባል ከሆነ እኮ የፓርቲ አባል ኢንዲቪዲዩዋል ነው እንጂ ድርጅት አባል ሊሆን አይችልም ያ ከሆነ ፓርቲ አይደለም ያ ከሆነ ግንባር እሱ ያታሳሰው እኮ ነው ለመሰለ ገዢ አታርጎ ፍልስፍና ነው እንጂ ምናወራው አንተ እኮ ስለ ፍልስፍና ስናወራ ፓርቲ ዲፋይን ስታደርግ ፓርቲ አባላት አሉት ግንባር ከሆነ ህጋዊ ሁሉና ያላቸው ድርጅቶች ናቸው መጥቶ አንድ ላይ ይሰፈሩ ምን ማለት ነው የፈለገ ቀን ድርጅቱ ነው የሚወጣው አንድ ሆዲ አንድ የሆዲ አባል እኮ ለብቻውን የሆዲ የኢሃዲግ አባል ሊሆን አይችልም ኢሃዲግ የሚባል አባል የለም ፎር ዳት ማተር ወደ ኢሃዲግ ስንመጣ ኢሃዲግ የሚባል አባል ያለው ሰው የለም ያለው የሆዲ አባል ነው ያለው የህዋት አባል ነው ያለው የደሂድን አባል ነው ያለው የበኤድን አባል ነው ያለው ምን ማለት ነው አባል ቀጥታ የለው ፓርቲ ማለት ደግሞ ያንዳንዱ ግለሰብ አባል የሆነበት ነው ስለዚህ አባል ሊሆን አሚን ፓርቲ ሊሆን የሚችለው ኢሃዲግ ሳይሆን ወይ ሆዲ ነው ወይ ህዋት ነው ስለዚህ ከዛ በኋላ ሁለተኛው ነጥብ ደግሞ ልንገረ ሁለተኛው ነጥብ አንተ በፊሎሶፊ ላይ ብቻ አይዲዮሎጂ ላይ ብቻም ሳይሆን ኢሃዲግ ያደረጋቸው ነገሮች በሙሉ የሚወሰኑት ምንም አይነት ቢሆን የሚወሰነው የት ነው በድምጽ ብልጫ በኢሃዲግ ደረጃ ነው የሚወሰነው በኢሃዲግ ደረጃ የተወሰነ ነጥብ ከዛ በኋላ ከበር ለመስጠት ካልሆነ በስተቀር ሚኒስትሮች ምክር ቤት የሚወስነው የተለየ ነገር የለው ፓርላማው የሚወስነው ነገር ሁሉ ነገር የት ነው የሚወሰነው እዛኛው ምክር ቤት ላይ ነው የሚወሰነው ማለት ነው እዚህ ደረጃ ላይ ገብተን እኔና አንተ በዚህ ሁኔታ ኦ ያ ተከተናገርክ በኋላ በዚህ እናውቃው የምትለው ነገር አለ እኔ ወደ ሌላ እንደሄድ ትንሽ አንድ ቃል እሺ እሺ ያንተ ፕሮጀክት ታረጋለህ አይደለም አንተ በመታስበው ያልከው ነው እኔ ደግሞ ምለው ያለው መሰል ደግፈው አልደግፈው አይደለም ይሄ ግን ደጋፊው አይደለም በራሳቸው
نسو هنيه نسون ترديتش نو ماورا باتيرو يواتي بلايت يلم اويسا باي باي دين نغرو كونو علم اندزات انت اتاقوارطنيا اني كو رجم يانته بيون مدركم رجم كو تسكت جرس انتن بيال اني ملي اني ملي يالوت كو لمسه نسو هنا عند اويتاوي ديموكرات اند ايهاديغ يال ماركيس لينيست هايل انديت نو مياسبو انديت نو ميادراجو گنبار انديت نو ميفطرو من عينت بارتي من عينت هاجر نول ليجنا بيهدوت الكوكو بارتيو بكونستيشن كان سلام ما يمنبت راسو يمسرته كونستيشن كان تجاجي على هونم ايه كونستيشن سغاتنو بيحلو ايه انقسقاسيو سايمتا من ناغاتو سايمتا اقوام يوسدكو ني مكنيات كونستيشن اي اورومو عامصكو انيا اند تسفا نبر ياسو يا راغنو مكنيات هي هايل يا فيدراليست هايل نو نا كهوات كاي حد يتهشال فيدراشنون يا متلنال بلن حسبن نبر كن نسو راسو كهداو يها نبرو بلاي قفلاقي هونو متابن اني واي سني ملي يا انت حساب بروجكت ما درغنا نسون بنسو هنا ايديولوجيكال مرداتنو يا انت نغري يا انت قدمي تقسكول نطبوج كراسي احدي كن سال جمجم يراسي املا تنغرحالو احدي كن مناغر كونه احدي كن معناته يواتي بلاينت بزان غزي يعني يواتي بلاينت اياسايم وينو كو يالكو اني يالكو كو بارتي فلسفنا متاول بارتي فلسفنا ايتوبيا ازيت انديسرى ناوقالنا اني يالكو لمسو بقى بارتي فلسفنا وطوال مش على وطا انغلصحال ايتنال ايتل سو يردنا ود مجرشاو دي يتغراي بوليتيكا كزي بوالا اطافان دو وينم تغراي ايتوبيا است كزي بوالا انديت نو مهون يالبات انديت نو نغروچ راساچو كزي بلاي ادفانس يهونو ميهدوت عند هنا النجار جلسلي ሁለተኛ በአማራ እና በትግራይ ኤሊት ማከለ ያለውን መናቀር እንዴት ስሙዝ ማድረግ ይችላል እነዚህ ሁለቱ እሺ እንግዲህ የትግራይ አሁን ያው ወደ ጦርነት ምናምን እንትን ያላረክም ብላል ግን ትልቁ ለመቶ አመት የታገለው የትግራይ ህዝብና ደርግን በመጣል ተስፋ ያደረገው አስተዳደራዊ ነጻነት ነው ይሄ ሰልፍ ዲተርሚኔሽን ምንለው ምን ይመማ አስተዳደራዊ ነጻነት ነው ስለዚህ በዚህ ወረራ ሱናተናል አሁንም ያው የተገነባው የተመሰረተው ተጠር ከሽዋ ነው ከትግራይ ኮንስቲቱሽን ሳይሆን ከፌደራል ኮንስቲቱሽን ነው እኔ ብዙ ጊዜ ጽፍ ያለው ብዙ ጊዜ ሞግቼ ነበር ከትግራይ ህገ መንግስት ይነሳ ይሄ ግዚያዊ መንግስት ኬር ቴከር አይነት ይሁን የሚል ብዙ ጊዜ ሞግቼ አልሆነም ስለዚህ በጦርነቱ ብልጽግና አይደለም ምክንያት መሸነፋችን ራሳቸው የህዋ ሰዎች ናቸው ለኢትዮጵያ ሲሉ ትግራይን ገብሯልና ስለዚህ አንዱ በህዋት ቁጣለ ቁጭት አለ የመሸነፍ አሁን ደግሞ ህዋት ባሰረው እንትኑ ስምምነት ብዙ ያው ሄሙሌትድ ሆነናል ቁጣለ ሱም በቃ ይሁን ሰላም ከመጣልን የሚል ነበርና አሁን ደግሞ ይሄንን ግዛቱ አሁን ትልቁ የትግራይ ጥያቄ ሆነ ያለው አስተዳደራዊ ቴሪቶሪያል ኢንተግሪቲ ነው አስተዳደራዊ እንትኑ የነበረው ባለመመለሱ ትልቁ ያው አሁን ለተቋቋመው ሽግግር መንግስትም ትልቅ ራስ መታት የሆነበት እሱ ጥያቄ ነው ስለዚህ ይሄንን ያው የማዋረዱ continuously አሁንም ያከፈልነው ነው ምክንያቱ ህዝብ ከተሰደደ ከተደፈረ ከተገደለ ከተፈናቀለ ወደ መሬቱ ካልተመለሰ ያው የመሸናነፍና የማዋረድ እንትኑ ቀጥሏል ብለን እናስባለን ይሄንን እልባት ቢደረግ at least simulationው ቢበቃ ጤንነት ይኖራል የሚል ነው ወደ ሰላም ስለመጣ ወደ ነበርነው እንመለሳለን ህዝብ ወደ ነበር አስተዳደራችን ይዘረጋል ጸጥታም ይመጣል የሚል ተስፋ ነበር አሁን እንት እንዳይለማ ውስጥ ገብቷል ገና ዋጋ ላይ ያስከፍልነው ገና ሊያዋርድን እንዳይሆን የሚል ስጋት አለ ስለዚህ ትግራይ ይሄንን ያረጋ ፖለቲካ ነው ያለውና አንዱ ይሄ ወይ በጊዜ ሊመለስ ይችላል ይሆናል ባጭር ጊዜ at least ቢያንስ ቢያንስ አስተዳደራው እንትኑ ይመለሱልና ሌላ ፖለቲካ ጤናነቱን ቀስ ብለን እንመጣበታለን ያው ለጊዜው መንግስቱም የተወሰነ ስፔስ እንስጠው ራሱ እንኳን የሆነ ሂል እንዲያርግ ህዙ ከአገዘ የሚል ነው ፖዚቲቭ ነው የነበረውና አሁን ራሱ ጫና መጥተበት ትላንት ነው እንደዚህ መሬታችን ይመለስ ምናምን ብሎ አጀንዳ አድርጓል የህዝቡን አጀንዳ አልተው ነው ለማለት ማለት ነው ስለዚህ ጫና አድርጎበት እንደወደዛ መጥቷልና ስለዚህ ይሄንን የፈጠረብን ፕሮሰስን እሱን የመፈወስ ስን የማዳን ማህበራዊ ቀውስ አምጥልናል ፖለቲካዊ ቀውስ አምጥልናል ኢኮኖሚያዊ ቀውስ አምጥልናል ይሄንን የማዳን
የመጠጋገን ስራ ነው እኛ ተጠብቀን የነበረውና ስለዚህ ይሄ ነው አንዱ ያው ሁለተኛው እንግዲህ ፌዴሬሽን ውስጥም የለንም አሁን መጀመሪያም ወጥተናል ዝም ብለን እንደምንመለሰው ምናምን ይያልን ነበር ይሄ ወረራዳና እንደገና ጄኖሳይድ ተጨምሮበት ህዝቡ አትሊስት ከኢትዮጵያ ጋር ይቀጥል አይቀጥል ሪፈረንደም ያካሂድ የሚል አለ እኛ በህዝብ ድምጽ ገብተን እንትናንለው የህዝብ ድምጽ እንገዛለን ግን አትሊስት ሪፈረንደም ያካሂድ ህዝቡን እናንተ ምን አርግ ነው የምትሉት ሪፈረንደም ሲያረግ የትኛው ነው ምረጥ የምትሉት እንግዲህ ያኔ እኛ አሁን ምንድነው የነበረ መሰለ ለምሳሌ አሁን በራሴ ሳልንቀሳቀስ እኛ ሐርነትና ነጻነት ምን እንለዋለ አርነት ነው የሚባለው አማርኛ ሊበሬሽን እና ኢንዲፔንደንስ አሁን ትግሉ እኔ ነበረኝ ማለት ነው የብሔራዊ አርነት ይሁን የሊበሬሽን ምናት አስተዳደራዊ ነጻነት ማምጣት ህዝቡ የስልጣን ምንጭ እንዲሆን የፖለቲካ ያስተዳደር ምንጭ ይሁን ነው ኢንዲፔንደንት እንዲኖር የኢንዲፔንደንስ ኢሹ በጦርነትም እንዳይነሳ ብዙ ጊዜ ጽፍ ያለው ብዙም ተጋፍጫለሁ ስለዚህ አሁን አንን አቋም ምን ቀይረሃል ማ አንተ እኔ የአርነት ነው የምታገለው ለማለት አስተዳደራዊ ነጻነት በኢትዮጵያ ጥላ ስር አስተዳደራዊ ነጻነት ለዛ ነው የምትታገለው አንተ አዎ ለኢትዮጵያ ሆነ ሀገርም ይሁን አይሁን ነው የኔ እኔ የትግራይ ህዝብ የስልጣን ምንጭ መሆን ሰልፍ ዲተርሚኔሽን ለዓላዊ ስልጣኑ የሚገለጸው ይላል ሰልፍ ዲተርሚኔሽን በካርድ ነው በመርጫ ነው ተብቶኛል አይ ስለዚህ እሱ ነው እኔ መሄድ አለም ሄዱ አሁን ምንድነው የነበረኛ አቋም ነው ስለ ሀገር ጥያቄ ያነሳህ አይደለም አንተ አሁን አሁን ለኢትዮጵያ ውስጥ ግን የአስተዳደር ነጻነት እኔ አልኩት ከኢትዮጵያ አንቀጥል ወይ አንቀጥል የሚለው አጀንዳ አላረኩም ግን ምንድነው ያረኩ ያሉት ህዝቡ ሪፈረንደም ይሆነው ሪፈረንደሙ ደግሞ ምን ነበረኛ አቋም ሴት ይደረገው እውቀቱ እንትኑ ከታወቀ በኋላ ያን ስምምነት ከተደረሰና ቀጠሮ ከተያዘለት ከሁለት አመት በኋላ ከአንድ አመት በኋላ ከሶስት አመት በኋላም ይሁን ሁላችን ፖለቲካ ኃይሎች ያንን ነው ማንጸባረቅ ያለባቸው አሁን በተስማማንበት ሰልፍ ዲተርሚኔሽን ብቻ እንታገል ነው የኔ እኔ ትግራይ መድህነዋ ከኢትዮጵያም ትኑርም ትሄድም ሰልፍ ዲተርሚኔሽን በህዝብ ስልጣን ነው ዲሞክራሲ ማለት የህዝብ ስልጣን ነው ስለዚህ የህዝብ ስልጣን መኖር አለበት ትግራይ ውስጥ ዲሞክራታይዜሽን ሲሰፋ የስርዓት ለውጥ እንዲመጣ የመንግስት ለውጥ ብዙ ድሮ ኢህአዴግ ይያለም እንትን አለ የስርዓት ለውጥ ነው የምለው ስለዚህ የስርዓት ለውጥ እንዲመጣ ነው የምታገለውና ቢያንስ ግን ህዝቡ ይሄን ሁሉ ከደረሰበት በኋላ አሁን ፌደሬሽን በሌለበት አሁንም ተወካይ በሌለበት በራስ ኮንስቲቱሽን ሳይሆን በፌደራል ኮንስቲቱሽን ለዛውም የራስ ወኪሎች በሌሉበት ተወሰነበት ነው ያለና ስቲል ይሄ አስተዳደራዊ ነጻነቱ ተቀምቷል ሰልፍ ዲተርሚኔሽን ስለዚህ ይሄንን ወደ ኖርማል እንትኑ መመለስ አለበትና ሪፈረንደም መካሄድ አለበት ብዬ ነው ማሰብ ከዛ ግን እኔ ማምነው ትግራይ ውስጥ ሪፈረንደሙ ላይ ቴብል የሚደረገው አጀንዳ ምንና ምንድነው አልከኝ ሪፈረንደሙ ላይ ቴብል የሚደረገው አጀንዳ ምንና ምንድነው ነው ያልከው አንተ ሪፈረንደሙ ላይ ቴብል የሚቀርበው አጀንዳ ምንና ምንድነው ያው ነጻነት ወይ ከይቶ ጋር መጣል እኮ ነው ያኔ አንተ የትኛው ነው አድቮኬት የምታደርገው አልኩ ቀኑ ይድረስ እሺ መግለጽ አልፈልግ ያማራው እንትኑ እንሂድበት ያልከኝ ኦኬ እሺ እንዳልኩ እኔ ከወረራው በፊትም ብዙ ጊዜ አፒል አርግ ያለ ለአማራ የፖለቲካ ኤሊቶች ወይም እንዳለ ኤሊቱ አማራና የትግራይ ህዝብ የድንበር የውሃ ግጦሽ የውሃ የግጦሽ ግጭት ገጥሞት አያውቅም እንደ ህዝብ አሁን ብዙ ሰው ይሳሳታል ከሃያኛው ክፍለ ዘመን ሽዋ ከመጣ በኋላ የኤሊት ግጭት የኤሊት ጦርነትም አጋጥሟል አጼ ምኒልክ ስልጣን ከመምጣታቸው በፊት ያለው ኢቭን የኤሊት ግጭት ተወሰነ 14ኛው ክፍለ ዘመን የሆነ ይታያል እንጂ የለም ኢቭን በኤሊት እንኳን ክንያቱ አንድ ይሄ አማራ ትግራይ አፋር አጎ ኦሮሞ ምናምን ብሎ ክርስቲያን ከሆነ ይሄ እንትኑ ማህበራዊ መሰረቱ አንድ ነው አሁን አንድ ውዝ ግዜ ደስ ምትል ምሳሌ ያነሳል ፍቀደልኝ ንጉስ ተክለ ሃይማኖትና ንጉስ ምኒልክ ተዋጉ አጼ ዮሐንስ እንዳትዋጉ ብለው ደብዳቤ ጽፎላቸው ነበር እና ከተዋጉ በኋላ ደብዳቤ ደረሳቸው እና አጼ ምኒልክ ምን ይላሉ እንግዲህ አጼ ዮሐንስ ንጉስ ምኒልክ ልበለው ለመለየት እንዲመቸን ንጉስ ምኒልክ ያኔ ምን ይላል ደብዳቤ ከደረሰው በኋላ ጃንሆይ ይላሉ አጼ ዮሐንስን ጃንሆይ ነው የሚሏቸው ጃንሆይ የክርስቲያኑ ደም በከንቱ አፈሰሳችሁ ብለው ይቆጥናል ነው የሚሉት ይሄ ማን ነው የተዋጋው ጎጃምና ሽዋ ነው ስለዚህ ይሄ ክርስቲያን ኮንስቲቱሽን ዶሚኔሽኑ
የቋንቋ አማርኛ አወራ ትግርኛ አወራ ድሮኮ ጎንደርና ትግራይ አፋቸው እንጂ ልባቸው አንድ ነው ይባል ነበር አፍ ማለት በድሮ አነጋገር ቋንቋ ማለት ነው አጼ ምኒልክ ትግራይን ሲጨፈጨፍኮ ለምንድን ነው ትግራይ ላይ እንደዚህ በደል ቢደርሰው ብለኮ የጎንደር መሳፍንት አብሯቸው ይዘመቱ ናቸው ያጉረመረሙት ስለዚህ ከሽዋ ኤሊት ጋር የሽዋ ኤሊት ትግራይን ከቤተ መንግስት ካገለለው ይሄ ግዛቱን መከፋፈል ሲጀምር ከሽዋ ኤሊት ጋር ግጭት ነበር ከወሎው ከአማራ ከወሎው ከጎንደሩ እሺ ሶሉሽኑ መፍትሄው ምንድነው መፍትሄው ምንድነው አንደኛ ወደ ህዝብ አናወርደው አሁን ኤሊት ማከለ ያለውንስ ችግር መፍቻው መፍትሄ እሺ ልመጣላል እኮ ወደ ህዝብ አናወርደው ምንድነው አሁንም ሆሪዞንታል ግጭት ያን ያህል አልገጠም በትግራይ ቅሬታ አለ በጣም ከአማራ መጥቶብናል የሚል ህዝብ ግን ስትራክቸር ሊሆነ ፖለቲካ ኃይልና መንግስት ያነሳሳው ነው እንጂ ከህዝብ እንደዚህ ተነስተ ግጭት ኮሚናል ግጭት ሆሪዞንታል አላጋጠም ቀድም ኢንፎርማሊ ስናወራ ነበር ለምሳሌ በሶማሌና በአፋር በኦሮሞና በሲዳማ አይነት የህዝብ ግጭት የለም ስለዚህ የህዝብ ምናምን ሲባል አዚፍ ህዝብ የተጋጨ የተዳማ እንዳይመስል ሪኢንፎርስ አናርጎ ህዝብ ለህዝብ የሚለው ኤሊቱ ማከለ ያለውን ችግር ለማፍታት ኤሊቱ ምንድነው እንዳልኩ ጊዜ ሰተን አሁን በአማራ ኤሊት ምን አለ መሰለህ አንድ አድሚት ማደርጎ በትግርኛም ተናግሬዋል ብዙ አልባልታዎች ብዙ የተፈበረኩ ነገሮች እንዲሽለኮለኩና እውነት እንዲመስሉ ኢሃዲክ ወይ ህዋት እድል ፈጥሯል አሁን ያን ምን ሆኖ አለ መሰለህ የአማራ ኤሊት ህዋት የጻፈው ወይንም ህዋት በበላይነት ሲመራው የነበረው ህገ መንግስት ውስጥ ያሉት አንዳንድ ነገሮች ለጥቃት አጋልጦኛል የሚል ነገር ያነሳሉ የአማራን ህዝብ ለጥቃት አጋልጧል እሱ ሪኮግናይዝ ታደርጋለህ ደርግ ህገ መንግስት ምን እንደሚል ታውቃለህ አይደል? ኖ ወደዛ እስቲ ይሄኛው መጀመሪያ ሪኮግናይዝ ታደርጋለህ ወይ? ይሄ ህዋት አይደለም ፍርጃው የጀነሬሽኑ የ66 ጀነሬሽን ፍርጃ ነው ግራፊኬሽን ነው ስለዚህ ኤኒዌይ ተወው ደግሞ ህዋትን እንተው ህገ መንግስቱ ውስጥ ግን የአማራን ህዝብ እንዲጠቃ ያደረገ መንፈስ አለ ብለታምናለህ? ኤክስፕሌን ላድርግልህ በአጭር እሺ ኢትዮጵያ ውስጥ ስቱደንት ሙቭመንት ላይ ሁለት ጭቆና ነበር አይደል? የብሔር ጭቆናና የመደብ ጭቆና በመደብ ጭቆና ከሄድ አማራ በጣም ከሁሉም የደህየ ነው አይደል? ሰሜኑ አሁን ጎንደር ወሎ ኢህአዴግ ነው ያነሳሳው ከኢህአዴግ በፊት እኮ የሞተ ነው በመደብ ጭቆና ከሌላው የባሰ ደርሶበታል አማራ እንጂ ያነሳ አይደለም ወይ ሊብስ ይችላል እንጂ ወይ እኩል ነው የደረሰው በብሔር ጭቆና ከሄድክ ግን የብሔር ጭቆና አልደረሰበትም አሁን የህወሓት ንታሌ ምን ይላል ለምሳሌ ማኒፌስቶው ላይ የብሔር ጭቆናው እንትን ከሆነ አንድ ላይ አማራ ገበሬና የትግራይ ገበሬ ስለ መደብ ትግል እንትን ሊሉ አይችሉም ስለዚህ አማራው የነበረው የብሔር ጭቆና ስላልነበረው የብሔር ጭቆናው ከቀረ ምን ይሆናል የትግራይ የአማራውና የሌላው ኢትዮጵያ ገበሬ እንደ መደብ የጋራ ፍላጎት የጋራ ጥቅም አላቸው በጋራ ይታገላሉ ማለት ነው ስለዚህ ኮንስቲቱሽኑ ላይ የነበረው መዛባት የሚለው ይሄ ብሔር በመሐከላቸው አንዱ ተጨቋኝ አንዱ ያልተጨቆነ ስለነበረ ይሄ ተዛባውን ወደ አንድ አምጥተን እኩል አድርገነዋል ያዲግ ምን አለ የብሔር ጥያቄ ኢትዮጵያ ውስጥ ተፈቷል አለ እሱ የሚለው ዘላቂ የሆነ ጥቅም አላቸው ብለው ያስብ ኋላ ቀር ጥያቄ ነው በጊዜ የሚጠፋ ብሎ ነው የሚያስበው ህወሓትም እንደ ኢህአዴግም እንደ 66 ሁሉ ስለዚህ ፕራክቲካሊ ግን ልክ ነው ይሄ ፕራክቲካሊ ግን ተጽኖ አምጥቷል ብለታምናለህ በእንደዛ አይነት መልኩ የተጻፈ ህገ መንግስት ቢሆን መንፈሱ እንደዛ ቢሆንም ፕራክቲካሊ ግን አሁን የአማራ ኤሊት የሚለውን ነገር የሆነ ባይን ተረጋል ምን ሆነ መሰለ እንግዲህ ህወሓት ይሄንን አርቲክል 39 ይሁን ምናምን የኦሮሞን የሶማሊውን እንደዚህ ኮንፊደንስ ለመስጠት ነው ያመጣው እንዴ ከትግራይ ህወሓትን በኢትዮጵያ አንድነት መታማው አይደለም ስለዚህ እነሱ ሲያመጣ ምን ሆነ ወደ ሳውስ ሲቲ ሄድ ይሄ የበደል ፖለቲካው ሶማሌ መሄደው ይሄ ነፍጠኛ አማራ መሄደው ይሄ ነፍጠኛ ሲባል ህዝቡ እኔ እንደው ምን አልኩኝ ቡርዥዋን ጽፍ ያለው አንብበው እንደሆነ ፌስቡክ ላይ በፊት የጻፍኩት አንድ 7 አመት 8 አመት ይሆናል እሺ ኢህአዴግ ያጠፋው አልኩኝ ቡርዥዋ እና አጌኒስት ቡርዥዋ ማን ነው የሚታገሉት? ይሄ ላባደሩና ገበሬው ነው አይደለም? ያማራውን እንትኑን በቡርዥዋ ተካው እና ምን ሆነ ህዝቡ እንግዲህ ነፍጠኛ ማለት ታጣቂ ሴቲለር ማለት ነው በነሱ ዴፊኒሽን በሰሜን ይሄ እንደ ችግር አይቆጠር ወደዚህ ወደ ደቡብ ነው አፒል ለማድረግ ኦሮሞውና ሶማሌው ነፍጠኛ ስትለው ምን ሆነ ህዝቡ አውሮ ተፈረጀ
ይሄን ነው ጥንቃቄ መወሰድ የነበረበት ሲፈረጅ አንተ ነፍጠኛ ስትል አማራ ነው አለም ይላል ስለዚህ እሱ ይሄንን ጥንቃቄ መወሰድ ሲመጣ ታምራት ላይ ነው ሶማሊያ ሄደው እኮ እንደዚህ ነፍጠኞች እንደዚህ ሲያርጓቸው ነበር ብሏል ምክንያቱም እሱ የክላስ ስትራግል ታጋይ ነው ያማራ መብት አይደለም ታጋይ አይደለም ስለዚህ ይሄንን ለኦሮሞና ለሶማሌው ለምናውን አክል ለማድረግ 67ቱ የህዋት መንፈስቶ ማኒፌስቶን እንዴት ታያለ አማራ ጣላት ነው ብሎ እዛ ላይ ገልጿል ብሎ በጣም ደጋግሞ ነው ያለው ምን ይላሉ መሰለ ሲለኛል በፊት መልሽዋለሁ ህዋት ምን ይላል መሰለ አሁን ከህዋት ጋር በፊት የነበረውን ፓርቲ የሸዋ ኤሊትን ዲፋይንስ ያረጉ ኢሎጂካል ኢራሽናል ነው ፕሮግሬሲቭ ምን ነው ራሱ ከልማዳዊ ፖለቲካ አልወጣም ይላል ስለዚህ እሱ ከልማዳዊ ፖለቲካ አንቶ ክላስ ስትራግል ማካሄድ ካልቻለ የትግራይ ህዝብ ከመደብ ትግል ወደ ብሔርተኝነት ያዘነበለብን ነው ይሄንን የሚመጣው ግፊት ኤክስተርናሊ ስለዚህ ምን ይላል የማርክሲስት ሌስት የመደብ ትግል ምን አካሄደበት ኢትዮጵያ ውስጥ ሆነን ስለማንችል የራሳችን ሀገር ንፍርጠር ነው ለአማራ እንዳትፈቀዳለም ይለው የአማራ ኤሊት የፕሮግሬሲቭ ምን ነው የመደብ ትግል ማካሄድ አይችልም ኢሎጂካል ኢራሽናል ነው ኢሊ ዲያሌክቲካ ነው አማራ ጥላቴ ነው ብሎ ዲፋይን አላረገ አለኮ ምን ይላል መሰለ እንደ መደብ ኢንቴንሽኑ ዶክመንቱ እንዳለ ያማራ መደብ ይልና የሆነች ቦታ ላይ አንድ ሁለት ይሆናል አማራ ሚሏት እንደዚህ ጣላት ይላል ይሄ ግን ህዝቡ ሳይሆን እንትኑ ሩሊንግ ክላስ ገጅ መደው ነው ኢንቴንሽኑ ምታዩ ግን ምንድነው የሚለው ዋናው ኢንተረስቱ ዶክመንቱ ላይ የፕሮግሬሲቭ ምን ነው ማርክሲስት ኃይል ከልማዳዊ ፖለቲካ አልወጣ አብሮ የፕሮግሬሲቭ እንትኑ ማርክስ ሌንስ የመደብ ትግል አብሮ ማካሄድ አይቻል ስለዚህ ትግራይም ወደ ብሔር የተኝነት እየመጣብን ስለሆነ የትግራይ ህዝብ የሪፐብሊክ ማርክስ ሌንስ መደብ ትግል የሚካሄድበት የነዚህ ኃይሎች ማለት ነው የስልጣን የሚይዙበት የራሳችን መንግስት እንመስረት እንጂ ኢትዮጵያ ባለው ሁኔታ ከአማራ ጋር ያለው ፕሮግሬሲቭ ኃይል ፖለቲካ ኃይሉ ጋር አብሮ ይሄ ስርዓት የማርክስ ሌኒስት ስልጣን የሚይዝበት ስርዓት መመስረት አይቻልም ነው ጥሩ በጣም በተደጋጋሚ ስለ ሸዋ ፖለቲካ ተነሳለ ሸዋ ምን ማለት ነው ግን የሸዋ ፖለቲካ ማለት ነው አዎ የሸዋ ፖለቲካ ምን መሰለ እንዳልኩ እንግዲህ ራሱ ሸዋ ፖለቲከኛ የሚባል ነገር አለ ማን ነው እሱ ካማራ ፖለቲከኛ ሲለያል አንተ ማለት ነው እሺ ማን ነው ሸዋ ፖለቲከኛ ትንሽ ልምጣልና አሁን ያማራ ንበል ፖለቲካ የተነሳ 127 በግሪጎሪያን አቆጣጠር የተነሱ ወለላይ ነው ያማራ ሀገር ምን ነው አይዘወይ ሰዎች በስተት አማራ ሳይንት ይላሉ አማራ ሀገር ጠፍቶ አንድ ቀበሌ ቀርታ ነው አሁን የዛ ቅሪትናት እንጂ አማራ ሳይንት አይደለም ይባለው በፊት አማራ ሀገር ወይ አማራ ሆም ላንድ ነው ይባለው ከዛ ተነስተ ሸዋ መጥቶ ነበርና ከአንድ ፋሚሊ እስከ አጼ ቴድሮስ ጊዜ ዮሐንስ 3ኛ ይባላሉ በራስ አሊ ዘሰከንድ የነበሩት አጼ ቴድሮስ ያሸነፏቸው ማለት ነው እንደው ልጃቸው የራስ አሊ ልጅ ነው አይደል ያገቡት አጼ ቴድሮስ ስለዚህ ይሄ ያኔ ከሸፈ ከዛ በኋላ ማን መጣ አጼ ተክለ ጊዮርጊስ አጼ ቴድሮስ መጡ አጼ ቴድሮስ አገው ናቸው አጼ ቴድሮስም ከአማራ ሚኒስትሪሙ አይደሉም ቋራ ናቸው ቅማንት ያለበት ያው የትግራይ ያለባቸው ይላሉ ግን አትሊስት ቋራ ናቸው የቋራ ደግሞ የአማራው እንት ነው አይደል ከዛ አጼ ዮሐንስ መጡ ይሄ አጼ ምኒልክ የመጣው ደግሞ የሽዋው እንግዲህ ከኢትዮጵያ ግዛት ተነጥሎ ለብቻ ብዙ አመት ቆይቷል እንደ ግዛት ነው ንጉስ አሁን ሳህል ስላሴ ጀምሮ ንጉስ እየተባለ መጥቷል ከዛ መርዳዝማች እናምን እየተባሉ ነበር አሁን የሽዋም ይጀምረው ነጋሲ ነው የሚባል አንተ ሚስትሪ ላይ ሄድ እዚ መንዝ ላይ ነው የተነሳው ያ ነጋሲ የሚባለው አንድ ዳይናስቲ መጣና ከየት ነው የመጣው ከዚህ ሽዋ ነው ሽዋ ምን መሰለ ኦሮሞ ሲመጣ ወደዚህ ሽዋን ቆረጠው ከሌላው የኢትዮጵያ ግዛት አሁን ወሎ ወደ ጎንደርም ወደ ትግራይም ወደ ምናምን የሚለው እዚ ቆርጦ ተቀረና አሁን እስልምናም ሆነ የእንትኑ የኢማም አህመድ ኢብራሂም ወይም ግራኝ ሲመጡም ተቆርጦ ስለቀረ ይሄ ክርስቲያን አይላንዱ እዚ ተቆርጦ ቀረ እና የተበታተነ መንደር ነበር ከዛ ነጋሲ ከሚባሉት እሳቸው ይሄ የሽዋን አማራ ዩናይትድ አረጉት ከዛ በኋላ መተመቶ መረዛ ደስማቸር ምናምን እየተባሉ ከዛ ንጉስ እየተባሉ እስከ አጼ ምኒልክ መጡ አጼ ምኒልክ ለመጀመሪያው ጊዜ የዚህ ዳይናስቲ ስልጣን ያዙ ናቸው
ይሄ የወሎው የነበረው ሰለሞኒክ ዳይናስቲ እሱ መጨረሻው አጼ ዮሐንስ ሰርድ ናቸው። ይሄ ሲመጣ ምን አደረገልህ? ይሄ ኮር ኃይሉን የሰሜኑ እንግዲህ እንደ አንድ ኤሊት ነው የሚያስበው የትግራይ ያዋጋው ያማራም ኢቭን የኦሮሞ የነበረው ማለት ነው። ስለዚህ እሱን የሰሜኑን ምን አደረገ? ማርጂናላይዝ አደረገው። አሁን መጀመሪያ ትግራይ ብቻ እኮ አይደለም ትግራይና ጎጃምን መጥቶት አጼ ኃይለ ሥላሴ ሲመጡ ደግሞ ወልና ጎንደርን መጥቶት ከዛ በኋላ ኤርትራ መነጠሉት እንደዚህ ያደረጉ ከዛ ደግሞ ሁሉም ከነጠሉ በኋላ የትግራይ ደግሞ ግዛቱን ኤርትራን ወደዛ ወደ ማለት ተወዳዳሪ ኃይል እንዳይወጣ ምክንያቱም ንግስና ያጼ ዮሐንስ ንግስና መምጣት የነበረባቸው ራስ መንገሻ ናቸው። ይሄንን ስላላቸው ስልጣን ከተነከሩ ስልጣን ይመኛሉ የሚል ነው። አን ለሽዋም አንገብርም ብለዋል ያኔ እንተዋግቷል። ስለዚህ ይሄ መጣና የኤሊት ዲፈረንሱ ይሄ ትራዲሽናል የነበረው የአንድ ሀገር ሰዎች ናቸው። አሁን አማራ አሸንፎ በመሳፍንቶች መሐከል ነው እንጂ በህዝቡ መሐከል መሸናነፍ የለም። አንዱ መስፍን አማራ አሸንፎ ንጉስ ቢሆን ንጉሳችን ነው የሚለው፣ ትግራይ አሸንፎ ንጉስ ቢሆን ንጉሳችን ነው እንደሚለው ይሄ ትግራይ ይሄ አማራ የሚባል አልነበረም። ከዛ ይሄ ሽዋ ግን ምን ሆነ? ይሄ ክርስቲያን ኢምፓየር ዲማርኬሽን ፈጥራለሁ እኔ ክርስቲያን ኢምፓየሩ እስከ አጼ ዮሐንስ መጣ። ከሽዋ ስልጣን ከያዘ ግን ኔሽን ስቴት ሆነ። ይሄ በአግሪመንት ሆነ አይደል? እንደ ኃይል አንድ ይሰፋል አንድ ይጠባል ሳይሆን በውል ከውጭ ኃይሎች ጋር ድንበር ዋይታወቀች ምናምን ሆነች። ስለዚህ ኤኒዌይ የሽዋ ፖለቲከኛ ማለት ሽዋ ውስጥ ያለው የአማራው ዊንግ ማለት ነው። እቺን ኔሽን ቢልዲንጉ ሲሄድ ምን አደረገ? ባይዘው ወይ ሶሻል ቤዙ የሽዋ አማራና ሽዋ ኦሮሞ ነው። ያው አንተም ሂስቶሪካሊ ታውቃለህ። ከዛ ሰሜኑን አገለለው እንዳለ የትግራይን እንዳልኩ ደግሞ ግዛቱን ከፋፈለውና ሌላ አይደንቲቲ ይዞ መጣ። ከኦልድ እንትኑ አሁን እንደው አንድ ትልቅ ሰው ናቸው ስጠይቃቸው ምን አሉኝ? ሽዋ ኢትዮጵያን የሚያያት ሽዋን እንደ መጽሐፍ ቅዱስ እንደ አዲስ ኪዳን የድሮ ኢትዮጵያ ይሄ የእንትኑ እንደው ጠይቃቸው ጎንደርን ጎጃም እንዴት ያዩ ነበር ስላቸው ትግርኛ ተናጋሪ አማርኛ ተናጋሪ ትግሬ ነው ያደርጓቸው ትግራይ ናቸው የሚያደርጓቸው አይነት እና ኦልዱን እንደ ብሉይ ኪዳን አረገው እንደ እንትን እንደ ስፕሪንግ ቦርድ እንደ ትሪክ ታሪክ ይጠቀምበታል። ግን እዚህ ሴንተር ለማድረግ እነሱን ማርጂናላይዝ አረገ። ከዛ ያው በአጼ ኃይለ ሥላሴም በደርግም የትግራዩ ቀጠለና ይሄ መሰረታዊ የሆነ የኤሊት ዲፈረንስ የስልጣን ዲፈረንስ የመጣበት ትግራይም ስትራቴጂክ ቦታዋን ያጣችበት ህዝቧ የተከፋፈለበት ስለሆነ ይህን እንደ መነሻ ፖለቲካ ሆኖ የትግራይ ብሔራዊ ትግል ከዛ ጊዜ ጀምሮ ነው የጀመረውና ለዛ ነው ሽዋ የምንለው። ራሱ የተለየ ባህሪ ያለው ፖለቲካ ኃይል መጣ። የኤርትራና የትግራይ ኤርትራ ውስጥ ያለው ህዝብና ትግራይ ውስጥ ያለው ይሄ ትግርኛ ተናጋሪው እጣ ፋንታቸው እንዴት ነው? ሰላም መስፈን ያለበት እንዴት ነው? ግንኙነቱን ስሙዝ ማድረግ ያለበት? አዎ የአማራው ጨርሼልሃለሁ። በመሀል እየመጣሁ አይደነው ምንድነው እሱ ምንድነው ያልከው? የህዝብ ችግር የለም ማለት ነው። የህዝብ ችግር ኤሊቱ ምንድነው መሰለ? ይሄ ትርክቶቹ በአማራ የሚነሱ አብዛኛው የተፈበረኩ ናቸው። ሶሪ ግን ይሁን ጊዜ እንዲሰጠን የትግራይ አስተዳደሩ አሁን ይመለስና ጊዜ ሰጠን ዲስከስ እናደርግበት። የአማራውንም ኤሊት በአማራና በትግራይ ኤሊት መካከል ያለው ነገር ስሙዝ ለማድረግ ስለዚህ ጊዜ ወስደን ዲስከስ እናርግ ነው እንድናደር ግዛታችን አሁን በነበረው እንድንሆንና ከዛ በኋላ ጊዜ እንሆነና ለምንድን ነው ይሄ ዘላቂ የሆነ ቁርሾ ዘላቂ የሆነ ፈንጅ ተመስርቷል። ይሄ የተጋጨ ምልት ኖር አይደለም። ስለዚህ ሐቃችን ለማድረግ መጀመሪያ ወደ ኖርማል እንመለስ። ከዛ ወደ ኖርማል ከተመለስን ለመወያየችም ለመከራከርም ጊዜ ሁኔታ ይፈቅድልሃል። ይሄ ቶክሲክ የሆነውን ነገር ይቁም። አትሊስት ግዛታችን ኑር ወደ ኤርትራና ወደ እሱ ነው። ከዛ የደረሰው ጉዳት እውቅና መስጠት አለ። ወደ ትግራይና ወደ ኤርትራ ነው። ወደ ኤርትራና ወደ ትግራይ ባይዞ በጣም በትንሹ የሚፈታ ነው። ምንድነው ድንበሩን መክፈት ራሱ በቃ ቶታሊ ሊፈታው ይችላል። ያንን ታዲያ ዶክተር አብይ እንደመጣ አርጎት ነበራል። ጥሩ እኮ ታይቶ ነበር። ታዲያ ተዘጋኩ። ኦኬ መዘጋቱ አንድ ሆኖ ግን ቲፒኤልኤፍ ያንን ኮንፈርታብል ያላየው በጣም ኮንፈርታብል ነው እንጂ ኢንጆይ አርከፍ አገራችን ሆኖ እኮ ያለው ደብረጽዮን ምንድነው ታዲያ ችግሩ የቱ ጋር ነው ታዲያ የተፈጠረው? ከኤርትራ ብዙ ዶላር መሸሽ ጀመረ ወደ ትግራይ። ባንክም ስለማይፈቀድላቸው የኢኮኖሚ ክራይሲስ አመጣባት። ግልብጥ ብሎ መጣ። ኤርትራ ላይ ከኤርትራ የኢኮኖሚ ክራይሲስ መጣ። የኢኮኖሚው ከኤርትራ ነው ወደ ትግራይ መጣው።
هي راساتشون كونتروفرشال لا أدركم بتأم يادعوا يتغرى كوابينو يادعوا يتوبيا كوابينو يتفعله ياو إقonomي ورزيمة تار ويش كذي على لون ورزيمة مثلا عندنا كويتي على لون يتغرى بنك كبرك على لون هوا على مثلا ولتنيا إيرتراوست جنزة بنك وست ميلورات نشلوهنا كو عندكوا هي إقonomي تنو ورزيمة تات جمر مالت إقonomي كو يلون راساتشون أشيء زغوتي يلتلين هاد هلا ما نيزك إكسرين إيش أنتم بتشان سلمي أدرك، أنتم سلالة وق أو يتشان فنو يميل سلالة، هي political history، نا administrative history نو تاريخ political تاريخنا، أستاذ دراوي تاريخ، أنتم أون لاوت علت، بيانو راسي assignment براسين، هو سركوت، سلزي، أني مللي لوتشوم ملاچو، إثيوبيا أست، بزوج شو ميعجاجو تركتوش، يتفبر ركوناچو، يتزابوناچو. النزيد أمو يتزابونا يتفرقكو تركتوش ونتن دي أغنية يتدرقو يمنغست سلطاني ميزو أكال دمس سلمايس تشتافنو مينورنو كدام اندالكو اندو استاوشوالو هون قندر عندو بعمارا ياللاچو وزوسو يتفبركونا ينسونا إهاديك ويم هوهات متو ونتو عالنقرنم ملسال ستن من مالتنو وينو قونال ويم دمو يتبالو تككل نو بلو وسدو ሁለቱ ወደ ቁጣ ነው የሚወስዱት ከተናቅም ቁጣ ነው መልስ በጊዜው ብዙ ሸተው ተነግረው መጥቶ መልስ የሰጠን የለም ስለዚህ ስለናቀን ነው ወይ ኡነስ ስለሆነ ነው አሁን ውስጥ ውስጥ የሚሄዱት ነገሮች የመረጃ አክሰሰብል የሚዲያ አክሰሰቢሊቲ ከሌለ የሚወሩና እነዚህ የተፈበረኩ ትርክቶች እንደ ኡነት ይወሰዱና ወደ እቅድ ወደ እርምጃ ይወሰዳሉ አሁን ባለፈው ከሆነ ሰው ጋር ያወራ የመራው ትግራይ ስነግሮ በጣም ሾክ ያረጋው እና በትክክል ባልሆነ ትርክት ነው ሁሉ ህዝብ የጠፋ አለው አሁን ግጭቱ በሙሉ የነዚህ ትርክቶች ኡነቱ ጻይ ስላልመጣው ነው እንዳልኩ ከትግራይም ህዋሃት ዝም ብሎ ወይ የትደርሳል ይላል ወይ ደግሞ ዝም ብሎ ይናገራል እንጂ ለህዝብ ሀቁን መናገር አይችልም ለራሱም ኡነቱን ያልታጠቀ ራሱ ትግራይ እንደዚህ ያደርግላለው ብሎና ምንድነው የሚዲያ አክሰሲቢሊቲ መገኘት አለበት ኡነታውን ጊዜ ወስደን እናጥናው እንወሰደው የኢትዮጵያ ታሪክ ደግሞ ሃይኛው ክፍለ ዘመን ብቻ አይደለም ከምኒልክ ወደዚህ ያለው ብቻ ሳይሆን ከዛ በፊትም ቢታዩ ብዙ መልካም የሆኑ ነገሮች አሉ እርሾው ሊሆኑ የሚችሉ ነገሮች አሉትና እሱ ነው ምለው ትርክቶቻችን እናቃና እኔ ማንንም ሰው መጥቶ ደግሞ በትግራይ ፖለቲካ አስተዳደር ታሪክ ይሁን በሚናነሳቸው ነገሮች ለማንንም ሰው ማንንም ወርብ ይመጣ አንተ ሚዲያም ስለ እድል ስለሰጠህ ነው እንጂ በማህበራዊ ሚዲያም ብየዋለሁ ከማንንም ስጋ መወያየት ይችላል ግን ሀቅን ሀቅን መሰረት ያደረገ እንዲተብለዋል ሳይሆን ሀቅን የተመሰረተ መሰረት ያደረገ ሂስቶሪካል ፋክትስ አሉ ይሄ ነው ሌላው ያው እንግዲህ እኔ ብዙ ጊዜ አንተም ጠይቀኸኛል የትግራይን ማነሳው አሁን ኢትዮጵያ እንዴት እንትሁን የሚለው ለኛ እንትን ላክጀሪ ነው ዲፋይን እንደላችን ማልታወቀም ስለዚህ ከማንኛውም ጋር የድሮ የትግራይ ሀገራዊ ፕሮጀክቱ ምን ነበር ቀደም እንዳልኩ ለምንድነው ህዋት ኢህአዴግ ያኩላሽው ምን ነበር ብሎ ለአሁኑ መፍትሄ ይሆናል ግን በድሮ መልክ ነው ማውራት የምችለው አሁን ኢትዮጵያ እንደዚህ መሆን አለበት እንደዚህ መዳን አለበት እንደዚህ መሆን አለበት ብዬ መቆርቆሩ እንትም ለሊናይም ለኢንተግሪቲም ጥሩ አይደለም ለህዝብ ለትግራይዝም የካድኩት ነው የሚመስለኝ ስለዚህ በድሮ ፕሮጀክታችን ግን ምንድነው የሚመስለኝ ነበርው እንዳልኩ የብሔር መብት በክልል ደረጃ ክልል ተሰጥቶት የዜግነት መብትም የሰጠ ነው ፍሪ ሙቭመንት ኦፍ ሌበር አሁን የኦሮሞ ምንነሱ የነበሩ ውጥሉን ምናምን ህገ መንግስታዊ ያልነበሩ ሁላችንም አብረን መታገል እንችል ነበር ከደው የነበሩ ውጥሉን ማለት ሁላችን አብረን መታገል ምን እንችላቸው የነበሩ ናቸው ህገ መንግስታዊ መሰረት የላቸው
سلازي زالاي مادرجين شلنا بدرو بروجكتاتين دي نبر يحسبنات تبي عند تنهون إنيام هل ماشين بزي مالكو نبر هاديك هو هاتم هكولاش توتال سلازي بزينو لتسد يدل بتعامل مسجل كبران تملكاتو تشاتين اسكاون درس كتسفك روس كار بيتا نبران بزيكو يتاتين بتالي تقرايا كبابي لا يالوتن عندن اسلوج لما يتمكرنال إنيام لمردات مكرنال بونت إيه ما ميسمانال ذكر كروست ما عندي تصفق روسي ميانة ساتشون يزب كوسيل زنبلني زلنا نداي مسل هما مو بتأمي ميسمانال تورنت تسلكوا إيه بتأمريكو بنايجن نادر قالن يزب ما فناكل يا مراهم يا فارم يتقراهم تأمة من دم ميسماني هنا نقدر مترشح له مجلس فلقالو ولا تنيو خزيوكار بتج أماري ما نسات مفلقو عندن أوزا غابي نقروتشن تصفق روس أنصتو ثال نسو نغروج ليلوج تقاراني حساب يالاچو قربو كسوغار عند لاي اندي ويايو اندي نغاغرو ادلنا ماچاچالن بمچرشام اون يالو ايتيوبيا وست اون ايتيوبيا وست يالو باغو يالونو نغروج بايليت ماكل يالو وددر يرغبه هيدو اغراچن باتقالاي ابزانيو حزب نالبات كزين بلاي صفا بالملكو ابرو اندمينورو بتام تسفاچين كفي يالنو አብራችሁን ስለቆያችሁ በጣም እናመሰግናለን ተስፈክሮስንም እኔም አመሰግናለሁ እሺ እሺ